እንኳን ደህና መጡ ለገለጻ ዘብቹ አጠቃላይ ከውሎጋ ተይዙ እስካሁን ያለውን መረጃ እና ያለው የጸጥታ ሁኔታና የሰራዊቱ ደግሞ በግዳጅ ላይ ስምሪቱን እንደይመስል የማዕከል መረጃው በአንድ ፕሬስ በማድረግ በአንድ ፑሽ ቱ ቶክ ሁሉንም ቶግሩፕ ሁሉንም ሬዲዮ የያዘ ኦፊሰርና አስከታች ድረስ ያለውን ፈጻሚ አካል መልእክቱን ያስተላልፋል። መልእክቱ ሁሉም ጋር ባሉበት በተመሳሳይ ሰዓት ይደርሳል። ለዛ ነው ከድሮ በተለየ መልኩ አፍሪካ ህብረትን ቅርብ ጊዜ ስናጅብ የህብረተሰቡን እንግልት በቀነሰ መልኩ በቀነሰ በፊት በቅብብሎች ነው እንደ ዱላ ቅብብሎች ከላይ ሰምታል አው ምን ተብሏል ያለ ነው በአናሎግ ሲስተም سنጠቀም አሁን ግን የመጀመሪያው ሰውዬ ሲናገር አማራሩ ሲናገር ሁሉም ጋር በአንድ ፒቲቲ እንዲደርስ ስለሚደረግ ሁሉም ባለበት ሬዲ ስለሚሆን መዝጋ ሲኖርበት መንገድ ይዘጋል መክፈስ ሲኖርበት ይከፍታል ሁሉ ነገር ስሙዝሊ ይስተናገዳል ማለት ነው ኤር ሬዲዮ ተጠቅመ የፌደራል ፖሊስ ኦፕሬሽንን አውካለው ለሚል ምቹ አይደለም ሪል ታይም ኦፕሬሽን የሚመራበት ነው እዚህ ጋር ዲስፓቸር አለ በዋናነት የማዕከል መረጃ ተከፋፍለው ኤርፎናቸውን ኤርሴታቸውን አድርገው ያንዳንዱ በተመደበበት ዞን ላይ ከፋፍለን ስለሆነ ምን ሰጠው ያዳምጣል ያንዳንዱ ምን እየተናገረ እንደሆነ ጤናማ ነው ጤናማ አይደለም የሚለውን ይከታተላል ዘን ከኛ ጋር ሊንክ ስላለ ወዳው አላርም ያሰማናል እኛ በዛ መሰረት የሬዲዮ አይዲውን በመውሰድ ምን ማድረግ እንችላለን ከሲስተም ላይ ምንም ዝጋ ምናምን ውስጥ አንገባም እንዘጋዋለን ኤ ሬዲዮ የት እንዳለ ስለሚታወቅ ግለሰቡ ተጠያቂ ወደሚሆንበት ደረጃ እንደርሳለን ስለዚህ ለውስጥም ለውጭም ለሚረብሽ ኦፕሬሽኑን ለሚያበላሽ አይመችም ማለት ነው ሬዲዮ ደግሞ ለፖሊስ ፖሊስ ሲባል ኤኒ ኢንፎርም የለበሰ አንድ ወታደር ከታየትም ዓለም ላይ የመጀመሪያ የሚሆነው ምንድነው ሬዲዮ የታጠቀ ሽጉጥ ያለው ሌሎች ተጨማሪ ነገሮችን የያዘ ነውና እነዚህ ነገሮች የኢትዮጵያ ፖሊስም የፕሮፌሽናሊዝም መግለጫም ስለሆነ ወደ ዲጂታል ለመቀየር በተሰራው ስራና መንግስት በወሰደው ቁርጠኝነት ወደዚህ እንዲቀየር ተደርጓል ማለት ነው። እነዚህ ትጥቆች ከተሟሉና አጠቃላይ ቀደም እንዳነሳሁት የነዚህ ቴክኖሎጂዎች ባለቤት ከሆነ በኋላ ባለሙያም ፈጥረን የትጥቁን ባለቤት ከሆነ በኋላ እንደመጀመሪያው የኛን ኮሙኒኬሽን ማንንም ሊሰማ አይችልም እንኳን መስማት አይደለም ኢቭን ያ እንዲሰማና እንዲገናኝ ከተፈቀደለት ሰው ውጪም ሌላ ሰው እኛ ግንኙነት ውስጥ ገብቶ ምንም ነገር ሊሰማ ምስጢር ሊወጣ የሚችልበት እድል የለም እሱ ብቻ ሳይሆን አሁን መጨረሻ ላይ እንዳነሳሁት ይሄ ሬዲዮ በጠላት አጋጣሚ ሆኖ ጠላት እጅ ቢገባ ወይንም ደግሞ የኛም አባል ሆኖ ለአላስፈላጊ ነገር ተጠቀምበታለው ብሎ ቢያስብ በቀላሉ እሱ በማቀው ሲስተም እጁ ላይ ምንም ነገር እንዳይሰራ የማድረግ አቅም ያለውና ያንንም ቴክኖሎጂ እዚ ከማዕከል ሆነ ምንቆጣጠርበት እድል የፈጠረ ነውና አንድ ሬዲዮ ጠላት እጅ ገባ ብለን ብናስብ ምን እናደርጋለን ከሲስተም ላይ ኪል እናደርጋለን ኢንሂቢት እናደርጋለን ይሄን አረግን ማለት ሬዲዮ ወደ ድንጋይ ተቀየረ ማለት ኮብልስቶን ሆነ ማለት ነው ለማንም አይጠቅም እንኳን ሊያወራ እንኳን ሊሰማ ፓወር ኦን አርጎ ማየት አይችልም ፕራክቲካሊ ነው ይሄንን ማለት ነው 10 22 96 የሬዲዮ ቁጥር ናት ሬዲዮ ጠፍቷል ወይም ጠላት እጅ ገብቷል ብለን ብናስብ ምን አረጋለሁ ከሲስተሙ ላይ ኢንሂቢት አረጋለሁ አሁን ላይ አዲስ አበባ ከተማ የኛ ስምሪት ምን እንደሚመስል ላይቭ ያለ ነው እዚ ምናየው ለምሳሌ እነዚህ በብሉ ያሉት በሙሉ በስራ ላይ ኦን ዲዩቲ ያሉ ናቸው እነዚህ ጥያቄ ምልክት ያለባቸው ደግሞ አሁን የረፍት ላይ ሆኖ ሬዲዮናቸውን ቻርጅ ያረጉ ያሉና ከስራው ጭ ሆኑ ናቸው ይሄ አሁን የአፍሪካ ህብረት ጉባኤ ሲካሄድ ምን ያህል የተጨናነቀ ምን ያህል የፖሊስ ኦፊሰር ተመድቦ እየሰራ እንደሆነ የሚያሳይ ነው። ይሄ በጣም ብዙ ሺ የሬዲዮ ኮሙኒኬሽን የያዙ የፖሊስ መኮንኖች በየደረጃው ያሉ አመራሮች ስራ ውስጥ እየተሰማሩ መሆኑን የሚያሳይ ነው። ለዚህ በዚህ ሁሉ ስምሪት ውስጥ እንግዲህ ያንዳንዱ ሬዲዮ የያዘው ኮማንደር ምን ያህል ሰራዊት ደግሞ ከስሩ እንደሚመራ ስለሚታወቅ በቀላሉ
በኮሙኒኬሽን ችግር እንኳን ቢያጋጥም ለምሳሌ የቴሌኮም ኢንፍራስትራክቸር ዳውን ቢያረግ የሆነ ነገር ቢያጋጥም የኛ የራሳችን የሆነ ኢንፍራስትራክቸር ስላለን እንደዚሁም ደግሞ የራሳችን ሴንትራል ዳታ ማዕከል ስላለን ምንም አይነት ከቴሌ ኢንፍራስትራክቸር ጋር የሚገናኝ ስላልሆነ የኛ ኮሙኒኬሽን ይቀጥላል። ለዚህ እዚ ያለው ኃይል በቀላሉ አጠቃላይ በተመደበበት ቦታ ላይ ሆኖ ከማዕከል ከሚገኘው መረጃ ጋር እየተገናኘ ስራውን በተሳለጠ መልኩ ማከናወን ይችላል ማለት ነው። ለዚህ ይሄ ትልቅ አቅም ነው። ባይዜ በዚህ ሲስተም በዚህ ቴክኖሎጂ ሲስተም የተመረሩ ያሉ የፖሊስ ተቋማት እዚያን ጎረቤት ሀገር ሌሎች አፍሪካ ሀገራት ምን ካየነው ካለን ልምድም በዚህ ደረጃ የተደራጀ አይደለም። ማንንም ሰው ሬዲዮን መጠቀም ይችላል። ነገር ግን በዚህ ደረጃ ተደራይቶ በዚህ መልኩ ላይቭ ስራዎቻችንን ይያየን ያንዳንዱን ሰራይት የተመደበውን ሐላፊ በቀላሉ አክሰስ ያደረግን ስራዎቻችንን መንመራበት ትልቅ የቴክኖሎጂ እድገት ነው። ይሄ ቀላልም አይደለም ወጪ ተደረገበት። ሁለተኛ መታያቸው ጣት ኦፊሰሮቻችን በአሜሪካና በእስራኤል ሀገር ሄደው ሰልጥነው እንዲመጡ ተደርጓል። ሰልጥነው መምጣት ብቻ ሳይሆን እንዴት ይሄ የገዛናቸውን ቴክኖሎጂዎች ሴኩርድ ማድረግ እንዳለብን እንዴት ለረጅም ጊዜ በእጃችን ላይ ማቆየት እንደምንችል ሌሎች ለምሳሌ ሀገራችንን በተለያየ መልኩ ይፈልጉ አካላት የኛን ኮሙኒኬሽን ብሬክ አርገው የኛን ግንኙነት እንዳይሰሙ እንዴት ኢንክሪፕትድ ሆኖ ስትሮንግ ሆኖ እንዲቀጥል ማድረግ የሚያስችል አቅምም ጭምር ፈጥረው እዚህ ብዙ ነገር ከተገዛው ቴክኖሎጂን በላይ ብዙ ባካፖች በመስራት የቴክኖሎጂያችንን ሴኩርድ አቅሙን በከፍተኛ ደረጃ ያሳደገ ነው። ለዚህ በዚህ መልኩ ሂደቶችን ምንከታተልበት ነው። ለዚህ የኛ የሬዲዮ ያንዳንዱ ምንጠቀመው ሬዲዮ የጂፒኤስ ከጂፒኤስ ጋር ሊንክ የተደረገ ነው። በቀላሉ አክሰስ እናደርጋለን። አንዳንዴ ከተለመደው ሬዲዮ ግንኙነትም ውጪ ዋን ቱ ዋን ኮሙኒኬሽን አለ። ለምሳሌ ልክ እንደ ቴሌፎን እነዚህን ቁጥሮች ተጠቅመን ቀጥታ ለሚፈለገው ኮማንደር ተደውሎ እዛ ቦታ ላይ ያለውን ነገር እንዲያይ የሚደረግበት ስርዓት ነው ማለት ነው። አበ እንዴት ናችሁ? እሺ አመሰግናለሁ ክቡር ጄነራል። በከተማችን ወይም በመዲናችን የተለያዩ ክስተቶች ስንከታተል ቆይተናል። በዚህ 24 ሰዓት ውስጥ ዋናው የጸጥታ ስራችን ፕራዮሪቲ እሱ ስለሆነ እስቲ ዛሬ ላይ ያለውን አጠቃላይ ሁኔታ ከኤርፖርት ጀምሮ መሪዎች ሲገቡ ማረፊያ ቦታቸውና እንደዚሁም ደግሞ ወደ አፍሪካ ህብረት ያለውን እንቅስቃሴ እስቲ ብሪፍ አርጉ። እንግዲህ ይሄ የኮማንድ ኮንትሮል ሴንተር ወይንም C3 የምንለው ማዕከል እንደገና በአዲስ መልክ ይሄ ክፍል እንዲደራጅ
تكنولوجيا ديسفافانا يتي بوليسو سرا بتكنولوجيا دي تاغز بكبر تقلاي مستراتشين كفتن يا تكرت نا غزا اغينتو يي سرا باديس ملك اهون يا ينو تكنولوجيا ماكل بزي ملكو دي جنبا نا زمنايناتوم زاري لاي يادغو اغرات چمر አንዳንዶቹ እኛውን ያዝነውን ቴክኖሎጂም እነሱ የቀደመውን ቴክኖሎጂ ስለያዙ እኛውን ያዝነውን ቴክኖሎጂም ያለያዙም በፖሊስ ግን የተሻለ አገልግሎት ያላቸው ሀገራትም ሳይጠቀሙ እኛ ይሄን እድል አግኝተን ይሄንን ቴክኖሎጂ መጠቀም ጀምረናል። እንግዲህ እንደሚታወቀው ካሜራው ሁለት አይነት ካሜራ ነው እዚህ ለዚህ በዚህ ቴክኖሎጂ እንጠቀመው አንደኛው በአዲስ አበባ ከተማን ኦልሞስት አሁን እየተዳረሰ ያለ الكاميرا ماونتد يونا وينم بپولوچ لا يتتكلنا بابزانيون اديس ابان اكبابي شفنا زي 247 اندمتاچو طات اوفيسروج سلطنا وسدو تكنولوجي اقمم يالاچو الناس كتتل يارغالو ሁለተኛው ደግሞ ተንቀሳቀሽ ካሜራዎች አሉ እነዚህ ተንቀሳቀሽ ካሜራዎች በትሽከርካሪም በሰውምና በተለያየ ቦታ ስትራይ ቦኑም ቦታዎች ላይ ተገጥመው እነዛ ቀጥታ ምስልና ቮይስ ወደ ማከል ይላኩ ቀደም እንዳያችሁት ከማከል ክትትል ይደረጋል በተለያዩ ቦታዎች ላይ ለምሳሌ የቪአይፒ እንቅስቃሴ ሲኖር የተለያዩ ትላልቅ አግራይ ወይንም ሃይማኖታዊ ወይንም ባህላዊ ኢቨንቶች ሲኖሩ ኦፕሬሽኖችም ስፔሻል የሆኑ ኦፕሬሽኖችም ሲኖሩ ካሜራዎቹን ወደ ምንፈልገው አካባቢ ልከን ከዛ አካባቢ ላይ ዳይሬክት ወደዚህ በምስልም በቮይስም ላይቭ እየተከታተልን ኦፕሬሽኖችን እንሰራበት ወንጀል መከላከል ወንጀል ምርመራም ማስረጃዎችን እንሰበስብበት ትልቅ እድል ፈጥሯል። ከዛ ውጪ እንደሚታወቀው አገራችን ኢትዮጵያ በተለይ ደግሞ መዲናችን አዲስ አበባ የአፍሪካ ህብረት መቀመጫ ስለሆነች የአፍሪካ የመሪዎች ጉባኤ በየአመቱ ጥር መጨረሻና እስከ የካቲት አጋማሽ ድረስ ይከናወናል። ይሄንንም የቴክኖሎጂ ከመጠቀም ከጀመርነው ዲ ስራዎቻችን በጣም አሳልጧል። ብዙ መሪዎች ናቸው ለዚህ ስብሰባ የሚወጡትና መሪዎቹ ኤርፖርት ከደረሱበት ሰዓት ጀምሮ እስከ ማረፊያ ሆቴላቸው ከማረፊያ ሆቴል እስከ ኤዩ ወይንም አፍሪካ ህብረት አድራሽ ድረስ ያለውን አጠቃላይ ሂደት አንደር ዘ ሰርቪላንስ ኦፍ ካሜራ ክትትል እናረጋለን። እዚህ ክትትል ስናረግ ሁለት ነገር ነው። አንዱ የኛ ራስ ኦፊሰሮች በየተሰጣቸው ቦታ ላይ በተመደቡበት ቦታ ላይ ባግባቡ ስራቸውን መፈጸማቸውን በካሜራ ክትትል እናረጋለን። ሁለተኛ ቪአይፒው በተመረጠለት መንገድ ባግባቡ እጀባ እየተደረገ ከየትኛውም የጸጥታ ስጋት ውጪ ሆኖ እየተንቀሳቀሰ መሆኑን እንከታተላለን። እንደገና ደግሞ አዲስ አበባ ላይ ብዙ ጊዜ ሮሮ ያለው የመሪዎች ጉባኤ ሲመጣ ለረጅም ጊዜ መንገድ መዝጋት እና የትራፊክ መጨናነቅ የሰዎችን እንቅስቃሴ ለረጅም ሰዓት የሚከለከልበት ሁኔታ ስላለ አሁን ላይ ቴክኖሎጂ በጣም ያሳልጣል። ምክንያቱም እዚህ ላይቭ ስለምንከታተል ለከመሪዎች እንዳልፉ ግረኛውም ቶሎ እንዲያልፍ ተሽከርካሪ መንገድ እንዲከፈት አንዳንዴ ደግሞ ተሽከርካሪም እንቅስቃሴ ሳይቋረጥ አንዱ መንገድ ብቻ ይዘጋን ቶሎ ቶሎ መሪዎች ወይንም እንግዶቻችን እንዲያልፉ ይማድረግ እና አጠቃላይ የህዝቡንና የፖሊሱን ግንኙነት ራሱ በጣም ያሳልጥ ያለ ለስራችን ትልቅ እገዛ ለወንጀል መከላከልም ለወንጀል ምርመራም ያደረገን ያለው ይሄ ቀላል አይደለም። ለምሳሌ ሃይማኖታዊ በዓል ከመስቀል ጋር የሚገናኝ ከኢድ ጋር የሚገናኝ እንደዚሁ ደግሞ ከበዓላት ህብረተሰቡ የሚያከብራቸው ለምሳሌ የሪቻ በዓላት ከአዲስ አበባ ውጪም የጭንበላላ በዓላትን በጣም ብዙ በሚሊዮን የሚቆጠር ህዝብ የሚገኝባቸው እነዚህ በዓላት ቅድም ባልኳቸው ፕሮሲጀሮች ስራዎች ይሰሩና በዛ መልኩ በሰላም ተከብሮ እንዲያልቁ ይደረጋል። ብዙ ጊዜ በዓላት ተከብሮ ሲያልፉ ትክክል ነው ፈጣሪ አግራችን ጠብቆ ህዝቡን ጠብቆ ሁሉን ነገር ማድረግ የሚችለው እሱ ነው። ከዛ ይዘለለ ግን ሰራይቱ በጣም ክፍተያ ደረጃ ደክሞ ነው የሚሰራው። አንድ ለምሳሌ መስቀል አደባባይ የሚከበር በዓል ሲኖር ቅድሚያ የሚሰራው መስቀል አደባባይ አጠቃላይ ዙሪያው ህንጻዎቹ ሳይቀሩ ለይት ምንም አይነት ፍንዳታ ሊያስከትሉ የሚችሉ ቁሳቁሶች እንደሌሉ ፍተሻዎች ይደረጋሉ። በቴክኖሎጂዎች አሉ እነዛን ይፈትሹ
የሰለጠኑ ሹዎች አሉ። ዝም ብሎ አላስፈላጊ የሆኑ ንትርኮች ሲኖሩ ወይ ደግሞ ዝም ብሎ ጎጥ እንቅስቃሴዎችም ሲኖሩ እነዛን ጎጥ እንቅስቃሴዎች በዚሁ ቴክኖሎጂ እየተጠቀምን ከዚህ ላይቭ እየተመራ ስራዎች በቀላሉ ነገሮች እንዲያልፉ ነገሮች ከቁጥጥር ውጪ እንዳይወጡ መቆጣጠር የሚቻልበት ስተትም እንዳይኖር ስተትም ካለ ቶሎ ከስተት መመለስ የሚችልበት ሁኔታ ከማዕከል እየተመራ ስራዎች በዚህ መልኩ እያቀለልን ያለ ነው። ይሄ ትልቅ ጠቀሜታ አምጥቷል። ወንጀል ምርመራም ያው እንዳያችሁት አጠቃላይ ለምሳሌ በ24 ሰዓት ውስጥ ወደ ፌደራል ፖሊስ ወንጀል ምርመራ ተይዘው የቀረቡ ተጠርጣሪዎችን እና በምን ወንጀል እንደተያዙ ጭምር ላይቭ ዚዮነን ከኛ ማዕከል ወንጀል ምርመራ ቀጥታ ላይቭ ሪፖርቶች እንሰማለን። ያለፉትን ስተቶች ማማረርና መርገም ሳይሆን ያንን ስተት የማይደግም ተቋማዊ የሆነ ሰው ስለመሄድ ስለማይወጣ ሳይሆን ተቋማዊ ሆኖ የሚቀጥል ለዘመንና ለትውልድ የሚሻገር ተቋም መገንባት አለበት የሚል ትልቅ ስሎጋን ነው የነበረው። ያን ሞቶ ይዘን በዛ ሞቶ ነው ይሄን ስራ አብለን የጀመርነው። እንግዲህ ቤታው ቦታዎቹን ማዘጋጀት ለምርመራ የሚያስፈልጉ ስታንዳርዶችን ማውጣት የተለያዩ ስልጠናዎች ለመርማሪዎች አጫጭር ስልጠናዎች መስጠት የምርመራ ስራዎቻችንን ትራንስፓረንትና ግልጽ ማድረግ ለየትኛው አካል ለምርመራ ኢንተሮጌሽን ሩም እና ምርመራው ራሱ ቤትና በምን ሰዓት ውስጥ ነው መከወን ያለበት ዓለም አቀፍ ስታንዳርዶቹ ምንድነው የሚሉት በዚህ ይሄንና እነዚህን የመሳሰሉ ፓኬጆቹ በማደራጀት ስራውን ሀብለን በመጀመር ይሄንን ቦታ ከመንግስት በመቀበል እዚህ ቦታ ላይ ባለ አቅም ባለ ሪሶርስ እንዴት ዘመናዊ እናደርጋለን የሚለውን መላው በዚህ ተቋም ያለውን ሰራተኛና አመራር በማወያየትና አሁን የጀመርነው አዲስ ምዕራፍ ፖሊስ ሰብአዊ መብቱን በተጠበቀ መንገድ ስራዎቹን መከወን አለበት። ይሄ ግዴታ ነው። ውይይትም ለድርድርም የማይቀርብ መሆኑን በደንብ አስቀምጠን እነዛን የተቀመጡ ደግሞ እንትኖች በተለያዩ ሴክሽኖች በመከፋፈል በስልጠና የሚፈታውን በስልጠና በአደረጃጀት የሚፈታውን በአደረጃጀት በማቴሪያል የሚፈታውን በማቴሪያል እየለየን ባለቤት እያደረግን አሁን የደረስንበት ደረጃ ላይ መድረስ ይችላል። ፌደራል ፖሊስ የዲኤንኤ ፎረንሲክ ዲፓርትመንቱ ዲኤንኤን በአግባቡ የመመርመር አቅም ጨምረናል ማለት ነው። እዚህ ቤት የቢሊየን ጉዳይ ነው የሚመረመረው። ዝም ብሎ የተራ ወይም ዝቅተኛ ገንዘብ አይደለም። 1000 2000 ወይ 1 ሚሊዮን 3 ሚሊዮን አይደለም። ኢን ቢሊየን በመንግስትና በህዝብ ላይ የተፈጸሙ ኢን ቢሊየን የሚገመቱ ኬዞች ነው ምናየው። በሀገር ሽብር ወንጀል በሀገር በማፈንዳት በመግደልም ወይም ሌሎች የቴሮሪስት እንቅስቃሴ በማድረግም በመደገፍም በመሳተፍም በዚህ ኔትወርክ ውስጥ ያሉ ጉዳዮች ነው ምናየው። እዚህ ቤት በድራግ ነው ትልልቅ
ደግሞ በዚህ ጉዳይ ላይ ያላችሁን ሐሳብ ስካውን ሳትረስ በተለያየ ሚዲያም በተለያየ ቦታ ወጥቶ የሚገልጹበት ነውና ይሄ እዚህ ላይ ምንም አይነት ኮምፕሮማይዝ የለም። በዚህ 3 አመት ፍርድ ቤት ተጠርተን በተሰብ አላገናኛችሁ ደበደባችሁ አለ እንደዚህ አረጋችሁ አቢዩዝ አረጋችሁ ሰባይ መጣሳችሁ ተብለን ተጠይቀናል። አንዳንዴ የሚመጣ ቀን ዋስትና ተብሎ አለቀቃችሁ ቴክኒካል ነገር ናቸው እነዚህ ነገሮች ይመጣሉ እንጂ በትልቁ የሰባይ መጣሳት ተፈጽማችኋል ተብለን ታጣሪ መጀመሪያ ሲገባ ፎርማቶቹ አሉ። በፎርማቱ መሰረት እዚህ ላይ ዲጂታል ይደረጋል። የመጀመሪያው ስቴፕ ከወረቀት ወደ ዲጂታል የተያያዘበት ነው። ሁለተኛው በጣም ጠቃሚ የሚባሉ መረጃዎች ያዝንበት ነው። ፎቶግራፍ ያዝንበት ነው። አሻራ ያዝንበት ነው። ዝርዝር ስለ ሰውየው ወንጀልና ሰውየው የሚፈለግበት ምክንያት ምን እንደሆነ የሚያስረዳ የመጀመሪያው ነው። በዚህ መሰረት በተሰብና ተጠርጣሪ ኮሙኒኬት ያደርጋሉ ማለት ነው። ልቅ የሆነ ግንኙነት ከሆነ የምርመራው ሊድ ወይም ጭብጥ ይበላሻል። ስለዚህ ከደንነት ደና መሆናቸው በአካል አይተዋቸዋል አናግረዋቸዋል። ይሄን ስላደረጉ የሚፈልጉት ነገር ጠይቀዋል የሚበላም የሚለበስም አመተውላቸዋል። ስለዚህ ቀሪው ነገር ምርመራቸው ላይ ፎከስ አድርገው ምርመራቸው በጥሩ መካሄድ እና ለመካሄድ ብቻ ነው። ሰባዊ መብትም እናከብራለን። ቤተሰብ እንዲገናኝ መብቱ ነው። ከተያዘ ሰዓት ጀምሮ ሴም ታይም ደግሞ የጠፋው ተበላሽ ወይ ተጠረጠረበት ጉዳይ ጫፉና ውሉ እንዳይጠፋ ደግሞ መጠበቃለብን ማለት ነው። ስለዚህ ሁለት ባላንስ የሚያደርግ ስራ ነው እዚህ የምንሰራው ማለት ይቻላል። ሰላም አላችሁ? እንዴት ናችሁ? የብረታችሁ ነው? አረ በግዜር በግዜር ፌደራል ምርመራ ቢሮ እዚሁ ነው ምንመረምረው እዚሁ ነው ምናስረው ከዚሁ ነው ወደ ፍርድ ቤት ምንወስደው ከዚሁ ነው ሲለቀቅም ይለቀቀው። ስለዚህ ሌላ ሁለተኛ ቦታ ሁለተኛ ማሰሪያ ጨለማ ቤት አንደርገው ምናም ይባል የለንም። ለውጡ አንዱ የመጣው የሰው ልጅ በሰባዊ መብት ያዝ ላይ የነበረውን አስከፊ ገጽታ ለመቀየር ነው። እሱን ለመድገም አይደለም። ስለዚህ ይሄ ወደ ላይ ወደ ልጅ ክልሎች እንዲወርድ በማድረግ እንዲሰፋ በማድረግ የተሻለ እንዲሆን ነው የምንሰራውና ይሄ ዓለም አቀፍ ስታንዳርድ ነው። ምንም ነገር እዚህ ውስጥ ከተደረገ ኦፕሬሽናል ክፍሉ ይከታተላል። ስለዚህ አላስፈላጊ ግንኙነትም አይኖርም። ስራቸው ኬዛቸው ማቅረብ በኬዙ ላይ ሐሳብ ይሰጣል። ባመነበት ላይ ይፈርማል ካላመነበት ከተበቃው ጋር
ስራዎችን እንከታተልበት እንቆጣጣርበት እና ሱፐርቪዥን ሚና የሚኖረው ክፍል ነው እንደምታዩት አሁን እነዚህ ምርመራ እየሰሩ ነው እንግዲህ ተጠርጣሪና መርማሪው በዚህ ሁኔታ ነው ምርመራው እየተደረገ ያለው ይሄንን ሱፐርቫይዝ ያደርጋል ይሄ እዚህ ያለ ክፍል አላስፈላጊ ግንኙነት አላስፈላጊ እንቅስቃሴ አላስፈላጊ ሁኔታዎች ካሉ ሪፖርት በየጊዜው ፕሮዲዩስ ያደርጋሉ ወደኛ በዛ መሰረት የዚህ ስራ ክፍል ከሆነው ክፍል ማላፊዎች ጋር የተነጋገር እርምጃ የሚወሰድ ከሆነ እርምጃ ማስተካከያ የሚሆን ከሆነ ማስተካከያ እናደርጋለን ስለዚህ ኮማንድ ኮንትሮሉ አጠቃላይ ሂደቱ በምን አይነት ጽናማ ሁኔታ ምርመራው እየተመራ ነው የሚለውን እምናይበት ስራ ክፍል ነው የሚሆነው አንደኛው ካታጎሪ እሱ ነው ሁለተኛው ካታጎሪ አጠቃላይ የግቢውን ኮምፓውንድ የደንነት ሁኔታ የሚከታተል ኮምፓውንድ ይሄ ቀድም እንዳልኩሽ እኔ ጋርም አለ እዚህ ብቻ አይደለም ኔትወርክድ ነው ኢትዮጵያ ህዝብ ብዛት ወደ 120 ሚሊዮን እየደረሰ ነውና እንደ የፌደራል ደሞ ተቋም የምርመራ ይሄ ብቻ ነው ያለውና ይሄ በቂ አይደለም በቂ አይደለም ይሄ የቡክ የሙከራና የፓይለት ፕሮጀክቶቻችን የሪፎርሙ ስራ ማስጀመሪያ ማዕከል አድርገን ነው እየወሰድን ያለነው መንግስት ልዩ ትኩረት ከሰጠው ተቋማት አንዱ ስለሆነ በዚህ በመስሉ ላይ የምታዩት ዲዛይን በቀጣዮቹ 2 አመት በመስራት ተቋሙ በጣም ደረጃውን የተበቀ ስታንዳርዱን የተበቀ ከዚህ አሁን ከያዝነው ውጥፍ የሚጨምር ምሳሌ እስከ 30 የሚደርሱ የምርመራ ሩሞች ይኖሩታል ቻይልድና በሴቶችና በሂውማን ትራፊክ ላይ ጥቃት የሚደርስባቸው ሰዎች ማቆያ ቦታ ይኖረዋል ተጠርጣሪ እስከ 500 ተጠርጣሪ መያዝ የሚችል በፌደራል ጁሪስዲክሽን ውስጥ የሚወድቁ ኬዞችን የሚያይ የሚቆዩበት ሲቆዩ ደግሞ ሁሉ ነገር የተሟላ አሁን በጀመርነው መሰል የሰፋ እና ያደገ የተሻለ ሰብአዊ መብታቸው ተጠብቆ በሚጠየቁበትና በተፈጸመ በተባለው በተጠረጠሩበት ጉዳይ ብቻ የሚቆዩበት የሚያርፉበት ቦታና የሚመረመሩበት ሁኔታ ነው ህንጻው በልዩ ሁኔታ ያልቆ በተሻለ ከዚህ በተሻለ ደግሞ ስራውና አገልግሎቱ መስጠት ጥራት ያለው መረጃ መር የሆነ የምርመራ ስራ በመስራት ከአፍሪካም በተሻለ ደረጃ የሚገኝ የምርመራ ተቋም በማድረግ መዳረሻችን ቀደም በመስሉ ላይ እንዳያችሁት ወደዚህ ህንጻ መሸጋገር ነው ፈንጂና የአደገኛ ቁጥጥር መምሪያ ከምንም በላይ መጠናከር አለበት የሚል አቋም ወስደን መንግስትም ይሄንን ስናቀርብ ፕራዮሪቲ ሰጥቶ እነዚህ በጣም ያስፈልጋል ምክንያቱም ፖሊስ ካለ የሰለጠነ ፖሊስ ውሻ በጣም ወሳኝ ነው ለወንጀል መከላከል ስራ በተለይ ዛሬ ላይ ሽብርተኞች በየአቅጣጫው አደጋ ለማድረስ በሚሞክሩበት ሰዓት እነሱ የሚጠቀሙባቸውን የትኛውንም አይነት የፈንጂ አይነት መለየት እና መቆጣጠር የሚችሉ የሰለጠኑ ውሾች ባለቤት መሆን አለብን ብለን እነዚህ ነገሮች ተሳክተው ይኸው አሁን ለስራ በቅተዋል። የዚህ የኮርነር ሹት ጠቀሜታ ካሜራ አለው። ካሜራ ስላለው ለምሳሌ አንድ ቤት ውስጥ ሽብርተኞች ገብተው ሰዎችን ማገት ቢችሉ የኛ ስፔሻል ኮማንዶዎች አሉ። በተለይ ስዋት የሚባል special weapon armor tactical team ስላለም ያ team ይሄንን መሳሪያዎች የታጠቀ team ነው እዛ ነዛን የታገቱ ሰዎች ለማስለቀቅ ይሄ መሳሪያ ይዞ ይገባል ይዞ ከገባ በኋላ ራሱን ከጠላት ከሚተኮስ ጥይት ራሱን ከቨር አድርጎ በዚህ ካሜራ ያያየ ይሄ መሳሪያ flexible ስለሆነ ወደ ሚፈልገው አሸባሪ ያዟዟረ በዚህ በካሜራ በማየት በፍጹም አሸባሪው እሱን በማያይ መልኩ
እርምጃ መውሰድ የሚያስችል ትልቅ አቅም የሆነ የጦር መሳሪያ ነው። ይሄ ተሽከርካሪ በጣም ዘመናዊ ተሽከርካሪ ነው። ከእንግሊዝ ሀገር ነው ኦርደር ተደርጎ እዛ ተመርቶ የገባው። ብዙ አይነት አክሰሰሪዎች አሉት። የቴክኖሎጂ አቅም ያለው ነው። የኮሙኒኬሽን አቅም ያለው ነው። ካሜራ የተገጠመለት ነው። ለዚህ ተሽከርካሪ ባለበት ቦታ ሁሉ አስፈላጊውን ዳታዎች ወደ ማዕከል እየተላከ የሚፈልገውን ስራ መስራት ያስችላል። ከዛ ውጪ በውስጥ ኦፊስ አለው፣ ካሜራ ስክሪን አለው። እዛ ላይ ኦፊሰሩ ቁጭ ብሎ እያንዳንዱን በአካባቢው ላይ ያለውን ነገር የሚያይ ነው። ቀደም እንዳያችሁት ደግሞ የኬናይን ዩኒቱ እነዚህ የሰለጠኑ የፖሊስ ውሾች እዚህ ውስጥ በቀላሉ ገብተው ወይንም ለነሱ በተዘጋጀ ተሽከርካሪ ከዚህ ተሽከርካሪ ጋር በመሆን በጋራ ስራዎችን መስራት የሚያስችል አቅም የፈጠረ ነውና ይሄ ሲስተም ላይ የተለያዩ ተርሚናሎች አሉ። የተለያዩ ተርሚናሎች በተፈለገ ጊዜ ማንኛውንም ለጸጥታ ስራ ለእንደ ሀገር ለሀገር ስጋት ይሆናል ብለን የምናስበው ማንኛውንም ነገር ጃም እናረጋለን፣ ትሬስ እናረጋለን፣ አድሬስ እናረጋለን። በተፈለገ ጊዜ እንደ ኤቪደንስም እናቀርባለን። ስለዚህ ከዚህ አንፃር የሚሰራው እንደ ሬዲዮ ይሰራል፣ እንደ ተለያዩ ተርሚናል ሲስተምም ይሰራል። የምታዩት እዚህ አንቴናና የሳተላይት ሳን ዲሽ የቴሌ ኢንፍራስትራክቸር አይጠቀምም፣ ሎካል ኔትወርክ ይጠቀማል። የራሱን ይጠቀማል ስንል በራሳችን ኔትወርክ ኮንፊግሬሽኑ ለዚህ አስተካክለን ሬዲ አድርገናል። ማገናኘት ስንፈልግ እናገናኛለን። ስሩ ማይክሮዌቭ ሊንክ እንሰራለን፣ ቲዩን እናደርጋለን። ከዛ ዋይ ትራንጊ ሞድ አክት እንዲያደርግ እናደርጋለን። ሳይት ትራኪንግ ሞድ እንዲሰራ እናደርጋለን። የትኛውን ቦታ ላይ አንቀሳቅሰን እንጠቀምበታለን። እነዚህ ተሽከርካሪዎች ባሉበት ቦታ ሁሉ ዳታ ወደ ማዕከል ይልካሉ። ወደ ማዕከል የተላከውን ዳታ ደግሞ እዛ ያለው ኦፊሰር ተጠቅሞ ለነሱ የተለየ ነገር ካለ በሬዲዮ ኮሙኒኬት እያደረገ አስፈላጊውን የወንጀል መከላከል ስራ መስራት የሚያስችሉ ናቸው። እነዚህ ከኋላ ደግሞ የምታያቸው ተሽከርካሪዎች ብረት ለበስ የሚባሉ ናቸው። እነዚህ ብረት ለበሶች ከላይ 9 አፈሙዝ አለው እና 360 ዲግሪ ይሽከረከራል። ለምሳሌ የተለያዩ አድማዎች ቢኖሩ እነዛን አድማዎች በቀላሉ ውስጥ ገብቶ የተለያዩ ቲር ጋዞችን በመተኮስ ጭሶችን በመተኮስ አድማዎችን የመበተን አቅም ያለው ተሽከርካሪ ነው። እነዚህ የአድማ ብተና የወተር ካኖን የሚባሉ የአድማ ብተና ተሽከርካሪዎች ናቸው። እነዚህ ተሽከርካሪዎች እንደምታዩቸው በጣም ግዙፍ ናቸው። በብዙ ሺህ ሊትር ውሃ መያዝ ይችላሉ። እንደዚሁም ደግሞ ሌሎች ቀለሞችንም መያዝ ይችላሉ። እያንዳንዱ ተሽከርካሪ ውስጥ ይሄንን ኦፕሬት የሚያደርግ ባለሙያ ወይንም ኮማንደር ውስጥ ተመድቦ ነው የሚሰራው። በተለይ አድማዎች ሲኖሩ በቀላሉ እነዚህን አድማዎች መበተን የሚያስችል ኦፕሬሽን ማካሄድ ይችላሉ። ምክንያቱም ከኋላ የምናየው ትልቁ 360 ዲግሪ ካሜራ የተገጠመለት ነው። ለዚህ ውጭ ላይ ያለውን አድማ አክቲቪቲ በደንብ ያያል። ውስጥ ያይና በተለይ በዋናነት ከፊት ሆነው ችግሩን ለማባባስ የሚፈልጉ ኃይሎችን በቀላሉ ወይ በውሃ ወይንም ደግሞ ቀለም በመልቀቅ እነዛን ሰዎች ራሱ ትረስ ለማድረግ እና ከአድማው በኋላ ለይቶ ለመያዝ በሚያገለግል መልኩ የሚሰሩ ተሽከርካሪዎች ናቸው። እነዚህ ዝሆል የሚቀርጸውን ካሜራ ዳታ ወደ ማዕከል ይመጣል። እዚህ ማዕከል ላይ ያለን ሰዎችም ከተጨማሪ ከሌሎች ካሜራዎች በተጨማሪ በዚህም በምናገኘው ምስል አድማዎችን ማኔጅ ማድረግ ሰዎች ላይ የከፋ ጉዳት ሳይደርስ አድማው መቆጣጠሪያ የሚያስችል ስራ መስራት የሚያስችሉ እነዚህ ትልቅ አቅሞች ናቸው። ያ ሁላችንም በሰራዊት ቤት ቆይተናል። ይሄ ለመጀመሪያ ጊዜ እጃችን የገባ ነው። ከዚህ የፊት ውሃ መርጫ መኪናዎች ነበሩ፣ ግን በዚህ ደረጃ ካሜራዎች ተገጥሞላቸው እንደገና ደግሞ ትላልቅ ቁጥር ያለው ወይም በሺ ቁጥር የሚጠራ ሊትር ውሃ መሸከም የሚችሉ ሌሎች ቀለምን ሌሎች ነገሮችን ተሸክመው እነዚህን ኦፕሬት ማድረግ የሚያስችል የቴክኖሎጂ የተቀጠመላቸው ተሽከርካሪዎች አልነበሩ። ስለዚህ እነዚህ ትጥቆች ያው ከለውጥ በኋላ ያየናቸው አዳዲስ ትጥቆች ናቸው። ሌሎች ተጨማሪ ትጥቆችም እየመጡ ነው እና እነዚህ ትላልቅ ቦታዎች፣ ትላልቅ አገሮች፣ የተሻለ የፖሊስ አገልግሎት የሚሰጡ አገሮች ጋር የሚታዩ ትጥቆች ናቸው እኛ ጋር ያሉትና ይሄ እንደ ተቋምም እንደ ሀገርም ትልቅ ነገር ነው።
አግራችን ፖሊስ በ2022 በኢትዮጵያና አቆጣጥር ወይንም በፈረንጆች 2030 ከአፍሪካ ምርጥ የፖሊስ አገልግሎት ከሚሰጡ 5 ሀገራት አንዱ መሆን ነው። ይሄን ለማሳካት በዋናነት መሰራት የነበረበት በሶይል ላይ ነው። ይሄ አሁን በደንብ እየተሰራ ነው ያለው። የሶይላችንን የፕሮፌሽናል ፖሊስ የማድረግ በተለያዩ ሙያዎች ላይ ከፍተኛ ስልጠናዎችን አመራሮችንም ባለሙያዎችንም የማብቃት ስራ በሰፊው እየተሰራ ነው። ዋናው ስራ ሰው ላይ የሚሰራው ስለሆነ ሌላው እና ሁለተኛው ስራ የሎጂስቲክስ አቅማችንን በከፍተኛ ደረጃ ማሳደግ ነው። የትጥቅ አቅማችንን አብዛኛው በየብስ ላይ የሚንቀሳቀሱ እነዚህ ዘመናዊ ተሽከርካሪዎች ዘመናዊ ትጥቆች ባለቤት ሆነናል። በቅርቡም የባየር ላይ የሚንቀሳቀሱ እንደ የፖሊስ ሄሊኮፕተሮችን ባለቤት በመሆን እነሱንም ከቴክኖሎጂ ጋር አገናኝተን በቀላሉ በየብስም ባየርም የምንፈልገውን ቅኝት ማድረግ እንድንችልና የወንጀል መከላከል ስራዎቻችንን እናቀላጥፍ ትኩረት ሰጥተን የምንሰራ ይሆናል። እነዚህ ሁሉ ትጥቆች የሀገራችንን ሰላምና ደህንነት ለማረጋገጥ ነው። በተለይ ህዝባችን ከየትኛውም የጸጥታ ስጋት ነጻ ሆኖ ወደሚፈልገው ልማት እንዲገባ፣ ወደሚፈልገው እድገት እንዲገባ በተለይ ፖሊስ የሚሰጠው አገልግሎት በከፍተኛ ደረጃ ማደግ አለበት። የሰዎች በሰላም የመውጣት በሰላም የመግባት ንብረቶቻቸው የመጠበቅ የመንግስትም ኃላፊነት ስለሆነ ይህንን ማከናወን የሚችል የፖሊስ ተቋም ነው መገንባት የተፈለገውና አሁንም ያለው ይህንኑ የሚያሳይ ነው። ከህዝብ ትብብር ውጪ በግል የፈለገ ኃይል የታጠቀ የፈለገ ኃይል ቁጥር ያለው የፖሊስ ኃይል ብናሰማራ ውጤታማ መሆን ስለማይቻል ሰራዊቱን በምንገነባበት ሰራዊቱ በሚያደርገው ስምሪት እና በሚፈልጋቸው መረጃዎች ሁሉ በመተባበር የሀገራችንን ሰላም የጋራ የሆነውን ሰላምና ደህንነት የማረጋገጥ ስራ የህዝብም ስራ ጭምር ስለሆነ ህዝቡ በዚህ ሊተባበረን ይገባል። ምንላቸውን ነገሮች ደግሞ ተሸክሞ የሚፈጽመው ሰው ነው። ሰው ጋር በተለይ ደግሞ የዚህ የዩኒፎርም ሚለብስ የመለዮ ለባሽ የሆነ ተቋም ውስጥ ደግሞ የሚፈጠር ሰው ከሌላው ተቋም ወይንም ህብረተሰብ በጣም የተለየ መሆን አለበት። እኛ ሀገር ላይ አሁን ላይ ሰው በጣም በብሔር የሚጓተትበት ጊዜ ነው፣ በሃይማኖት የሚጓተትበት ጊዜ ነው፣ በፖለቲካ አስተሳሰብ የሚጓተትበት ጊዜ ነው። ሌብነት አለ። በእነዚህ ነገር ውስጥ ኔትወርክ እየፈጠረ ችግር የሚፈጥርበት ጊዜ ነውና እነዚህ ነገሮች ወደ ተቋምኛ ውስጥ ከገቡና በተለይ ቦታ እንዲኖራቸው ከተደረገ ይሄ ፖሊስነቱን ያጣል ማለት ነው። ምልክቶች አሉ፣ የሚታዩ አሉ። አንዳንዴ ሶሻል ሚዲያ ላይ ወጥቶ የሚታይ ያለ ይሄ በጣም ኖር ነው እንደ ፖሊስ። ለዚህ እኛ ጋር አሁን ቀይ መስመር ብለን ክሊር ያደረግነው እያንዳንዱ ኃላፊ እስከታይ ድረስ ህገ መንግስቱም ለኛ ስለማይፈቅድ ማለት ነው። ክሊር የሆነ ምንድነው አንዱ ሃይማኖት በሃይማኖት ዙሪያ እያንዳንዱ የራሱ ሃይማኖት ሊኖረው ይችላል። እኔ የራሴ ሃይማኖት አለ፣ ሁሉም ፖሊስ የራሱ እምነት አለው። ግን ሃይማኖትን ወግኖ በአንድ ሳይድ መቆም ፖሊስ ውስጥ በፍጹም የሚቻል ነገር እንዳልሆነ ክሊር ተቀምጧል። ሁለተኛው የዘር ጉዳይ ነው። ፖሊስ ውስጥ በጣም ይገርምሽ ኦልሞስት አሁን የትኛውም ተቋም ውስጥ የሌለው የሁሉም ብሔር ብሔረሰብ ውክልና እዚህ ውስጥ አለ። ምክንያቱም ያው ቀጠራው ሲካሄድ ከሁሉም ጋር ስለሚቀጠር አንዱ ፌዴራል ፖሊስ ኢትዮጵያ ክሊር ኢትዮጵያዊነት ያለበት ማለት ነው። ኢቨን ኢትዮጵያዊነቱ ደግሞ በእንትን ብቻ አይደለም፣ በወሬ ዝም ብለን የሆነ የብሔረሰብ ስብስብ ስለሆነ ብቻ አይደለም። ሲሞትም አንድ ጉድጓድ የሚቀበር የሆነ ኦፕሬሽን ላይ ሄዶ የሆነ አገር ለማዳን ከጠላት ጋር ተዋግቶ ሲሞት በአንድ ጉድጓድ ኢቭን የሚቀበርበትና በሪል ፕራክቲስም ያለበት ተቋም ቢኖር ሌላኛው የኢትዮጵያ ፌዴራል ፖሊስ ነው። ለዚህ የዘር ጉዳይም እኛ ጋር ተቀባይነት የለውም። ዘር ማንም ከሆነ ዘር ልንወለድ እንችላለን፣ ግን ለብሔራችን ለዘራችን ክብር አለን። ግን ደግሞ ዘራችንንና ብሔራችንን ብለን ሌላው የምንበድልበት ምንም አይነት ሁኔታ መኖር የለበትም። ሌላኛው የኛ ቀይ መስመር እሱ ነው። ሶስተኛው የፖለቲካ ኢሹ ነው።
ፖሊስ ውስጥ ትልቅ የዚ ሪፎርም አንዱ ማሳያ በተለይ የጸጥታ ተቋም ውስጥ ትልቁና ኡነትን እንደው ኡነት መነጋገር ካለብን ነው ሁላችንም ለሊናችንም ለኡነትም ስንል ምንናገረው እቺን የምታል የገዢው ፓርቲ ጭላንጭል እዚህ ውስጥ ይላል ምንም ኢንተረስት የለም የኛ ዘ ሆል ሰነድ ስለምንም ስለ ፓርቲው ገዢው ፓርቲ ወይንም ሌሎች ፓርቲዎች የሚመሩበትን ዶክትሪን የሚገልጽ a single word የለም የኛ ዶክትሪን ውስጥ ስለ ፖሊስ ፕሮፌሽናሊዝም ብቻ ነው የሚያወራው ተቋም ውስጥ ማንንም ሰው የፓርቲ አባል ነው የሆነ የለም የየራሱ አመለካከት ሊኖር ይችላል ግን የትኛውንም ፓርቲ ደግፎ መቆም አይችልም እዚ ላይ ድርድር የሚባል የለም ይሄ ከታች እስከ ላይ ውይይት ተደርጎ ሁሉም በአንድ ቃል የተስማማበት ነገር ቢኖር እነዚህ ቀደም ያልኳቸው አራት ነጥቦች ላይ ድርድር የለም ባይዘው የኛ ጋር ትንሽ የሌብነት ምልክት ካለ ምርመራ እንደማንኛውም ይጣራል በሌብነት የተገኘው ንብረት ይወረሳል ምንም አይነት ድርድር ረራ የለም እንደዚህ ከሌ ጎበዝ ነበር ትላንትሱ ይሄንን ላገሩለታ ምናውን የሚባል ነገር የለም የዘር ጨዋታ ውስጥ ከገባ እንደዚህ ነው የሃይማኖት ጨዋታ ውስጥ ከገባ የፖለቲካ ጨዋታ ውስጥ ባለፈውም በተለያየ ሶሻል ሚዲያ ላይ ነበር በሙሉ ተለቅመው እስር ቤት ነው ያሉት ምርመራ ይጣራባቸው ነው በቁጥር 3 ነው 4 ናቸው አንዳንድ የሶሻል ሚዲያ ነገር በጣም ስለሚሰፋ ብዙ ይመስላል እነሱ አንደኛ ቴክኖሎጂ እጃችን ላይ ስላለ እያንዳንዱ ሰው ምን እንዳደረገ እኛ ወዲያው ነው የምንለይ ምንም ማምለጥ የለም ለዚህ ዘ ሆል የሶሻላችን ዳታው ስላለ ማየት እንደተመደበ ስለሚታይ ያንን ካረገበት 901000 ኪሎ ሜትር ራቢን ተንጠልጥሎ ተይዞ እስር ቤት ይገባል ምርመራ ይጣራል በግጥቅ እዚ ላይ ምንም ረራ የሚባል በተቋም ውስጥ የለም ድሮ ሃይማኖታዊ ባል ሲሆን ሰው እንደውም ብዙ ጊዜ ፖሊስም አይፈልግ ፖሊስ በጣም ዱላ ያዘ ኒታዎችን ለማረጋጋት ተለየ ነገር እንዳይኖር ሰዎች በበዓሉ ምክንያት ሌሎች ግርግሮች እንዳይኖር ለመጠበቅ እንጂ ሌሎች ስጋቶች አሁን ሃይማኖታዊ በዓሉ ፖለቲካ ኢንጀክት ተደርጎ ሌሎች አገራዊ በዓላትም ሲኖሩ እንደዚህ ብሔራዊ በዓላት የሀገር ጉዳይም ሲኖር ፖለቲክሱ አሁን ሁሉ ነገር ለግርግር መፍጠሪያ ምቹ እንዲሆን ሁሉም አጀንዳውን ወደዛ ይዞ የሚሄድ ነገር ስላለ አሁን ሌላ ሀገር የሰለጠነውና ያደገው ሀገር ኮሙኒኬት ሲደረጉ ሰው ይቀበልና ይተዋል ለምሳሌ ጸጥታ መዋቅሩ ኮሙኒኬት ሲያደርግ የሆነ መዋቅር ደግሞ አይ ይሄንን ነው የምታረገው ይላል ሰው መስማት ያለበት በህግ የተቋቋመ ከራሱ አብራክ ወጥቶ ለራሱ ደግሞ ሰላምና ደህንነት ህይወቱን እየከፈለ የሚጠብቀው ህግ ስልጣን የሰጠውን ሰው ትቶ የሆነ በሆነ ወገን ያለውን ኃይል የሚያስተላልፈው መልእክት ተከትሎ አይ ይሄንን ማረጋለሁ ይላል ይሄን ሲል እኛ አንዱ ቴክኖሎጂ አለ ሁለተኛ የመረጃ ስራው አለ እያንዳንዱ ፍላጎት መረጃው በደንብ ተተንትኖ ይቀርባል ለሚወስነው ክፍል ሲቀርብ ይሄ ስለሆነ ይሄ ይደረጋል ወቅ ይሄ ዝግጅት ስላለ ይሄ ይከለከላል አንዳንዱ ተቀብሎ ይቀራል አንዳንዱ መጀመሪያውኑ የራሱ የሆነ አላማ ስላለው ህግም ለማክበር ፍቃደኛ ስላልሆነ ይመጣል ያኛው በስርዓት ይስተናገዳል ማለት ነው ግን ስርዓት ተከትሎ ይስተናገዳል ይያስከውን ይያዛል ሌሎች የሚወሰዱ ግን የተከተሉ እርምጃዎች ካሉ ይወሰዳሉ በፍጹም እኛ በመንፈጥረው ስተት በተለይ ማንኛውም ስተት ተፈጥሮ መጨረሻ መተን በጥርጴዛ ዙሪያ ተነጋግረን ለምንፈታ ጉዳይ ህዝብን አነሳስቶ ከጸጥታ መዋቅሩ ጋር ማጋጨት የሰውት እንዲጠፋ ማድረግ ንብረት እንዲወድ ማድረግ በፍጹም ተቀባይነት የለውም እኛም በዚህ ቦታ በዚህ ጉዳይ ላይ ምንም ማንደራደረውና ከአገርና ከህዝብ ይበልጥ ነገር ስለሌለ ህግና ህግን የማስከበር ማንኛውም ሰው ቢሆን ተጠያቂ ማድረግ ስራ እኛ ጋር ክሊር የተቀመጠ ጉዳይ ስለሆነ ማንንም ይሁን ተነግሮት ያንን ስርዓት ያንን ህግ የሚጥስ ከሆነ በህግ ተጠያቂ እንደሚሆን በግልጽ መረዳት ተገቢ ነው። እንግዲህ ያው ሁሉም ነገር ያለቀለት ሁሉም ነገር የፈለገው ደረጃ ላይ ድርስ አይደለም ሪፎርም ሂደት ነው እየተሟላ የሚሄድና ያ ያለበት ደረጃ ላይ ለመድረስ እየሰራን ያለ ስለሆነ ማለት ላይ ክፍተቶች ሊኖሩ ይችላሉ ክፍተቶች ካሉ ህብረተሰቡም ለራሱ ፖሊስ መሆን ይኖርበታል በየቦታው የኮሚቲ ፖሊሲንግ ኦፊሰሮች አሉ
نزاني ميز وطاتو كنسو جاي مدراجات برتسو كنسو غاونو يمتطبق سرا يفلقال مكنياتهم كلهم سو مكرات يالبت زاري لا ايتيوبيا يصطا تقوام يدنت تقوام يدرسبت درجه قلال ارل بايزي ليلوچ افريكا غرات ي ينيان ي بوليس شو ايتو نبرنا من دنيا نسوت አንዳንድ ሀገር መከላኪ አፍሪካ ውስጥ አንዳንድ የመከላኪ ተቋሙ ራሱ በዚህ ልክ አይደለም የተገነባውና እናንተ እመትም ኢትዮጵያ ትልቅ ሀገር ነች ለዚህም ነው ትልቅ የፖሊስ ተቋም የገነባች ያለችው ትልቅ የመከላኪ ተቋም የገነባች ያለችውና ይሄ ለኛም ክብር ነው ኢቭን ለኛ ብቻ ሳይሆን ጎረቤት ሀገራታውን በእኛ የሽብርተኞች በብዛት የሚንቀሳቀሱበት ቀጠና ስለሆነ የኛ አቅም እዚህ መድረሱ ለነሱ እንደ ትልቅ መከታ ነው የሚያዩት እንደዚህ አይነት ተቋም በየጊዜው የሚገነባ አይደለም በጣም ትልቅ አብት ይፈልጋል ትልቅ እስራኤል ይፈልጋል እምነት ይፈልጋል ዛሬ ላይ አምኖ ለመሞት አገሬን ነው መጠብቀው ለአገሬ መስዋዕትነት ከፍላለሁ ብሎ የሚመጣን ኃይል ማንደግፍ አብረን ማንቆም እንደራሳችን ንብረት እንደራሳችን ሀብት እንደራሳችን ቤተሰብ እንደራሳችን እናትና አባት ልጅና ወንድምና እህት ማናይ ከሆነ በጣም አስቸጋሪ ነው ማለት ነው ሰማላ አይደለ? እንግዶች እየገቡ ስለሆነ በቃው ተንከር ይወል። የአፍሪካ ህብረት አጠቃላይ የጀባና የጥበቃ ስርዓት ላይ እነዚህን ተሽከርካሪዎች የተጠቀመ ስለሆነ በዛም ብዙ መሪዎች በጣም ኢትዮጵያ ሲመጡ የሚገርማቸውና በከፍተኛ ደረጃ የሚያመሰግኑት ይሄ ሁሉ የትራፊክ እንቅስቃሴ ባለበት ትልቅ ቁጥር ያለው ህዝብ የሚኖርበት ከተማ ነውና ህብረተሰቡንም ብዙም መጉላላት ሳይጋጥም ሌሎች የጸጥታ ችግሮች ሳይጋጥሙ የሴኩሪቲ ዲፓርትመንቱ ወይንም የጸጥታና የደነ ግብራይሉ እነዚህ ስራዎች የሚሰራበትን ሁኔታ በጣም ነው የሚደነቁት ምክንያቱም በዚህ አጋጣሚ የአዲስ አበባ ከተማን ህዝብ ማዋሪውን ከልብና መሰግናለን በተለያዩ የስራ ሁኔታ ውስጥ በግልም በመንግስትም ተሳትፎ ብዙዎቹ በግር ነው ተጉዞ ስራዎቻቸውን በዛን ወቅት የሚሰሩትና ይሄ ለሀገራቸው ላላቸው ክብር ለእንግዶቹ ላላቸው ክብር ያሳዩት ትልቅ ኢትዮጵያዊ ባህል ነውና ይሄ ተጠናክሮ እንዲቀጥል በዚህ አጋጣሚ ጥሪያችንን ማቅረብ እንወዳለን። ኮሚሽነር ጀነራል ደመላሽ ነኝ። እንደምን አላችሁ? ለመላው ኢትዮጵያ ፌደራል ፖሊስ አመራሮች አባላት በተለይ ባለፉት ጊዜያት የተለያዩ ኦፕሬሽኖችን በድል አጠናቀናል። አጋጣሚ ሆኖ ከስራ ጫናና በነበረብን አንዳንድ ስብሰባዎች ሰሞኑን አልተገናኘንም። ለዚህ ለነበረን አጠቃላይ ለተሰጠን ግዳጅ እና የተሰጠን ግዳጅም በከፍተኛ ኃላፊነትና ብቃት ስለተወጣን ሁላችሁንም በራሲና በመላው ኢትዮጵያ ፌደራል ፖሊስ ሰራዊት ስም ከልብ ላመሰግናችሁ እወዳለሁ። በከታይም በተለይ በከተማችን አዲስ አበባ ጥበቃዎች እንዲጠናከሩ እና በቀንም በማታም ከአዲስ አበባ ፖሊስና ከሌሎች ጸጥታ አካላት ጋር ተቀናይታችሁ ተለመደውን ጥበቃ የማጠናከር እና ክትትላችሁን የማጠናከር ስራ እንድትሰሩ ለማሳሰብ ነው። አመሰግናለሁ። እናመሰግናለን ክቡር ኮሚሽነር ጀነራል የተላለፈው መልእክት ከልብ ተቀብለናል እኛም እናመሰግናለን ለቀጣይ ስራችን ስንቅ ይሆነናል እዛዙን ተቀብያለሁ ክቡር ኮሚሽነር ጀነራል